ሰላም እንደምን አላችሁ? ይህ የስምንተኛ ክፍል ሶሻል ስተዲ ዩኒት 3 ናቹራል ሪሶርስስ ኤንድ ሶሾ ኢኮኖሚክ ዴቨሎፕመንት የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ዩኒት የመጀመሪያ ክፍል ነው የምናየው ማለት ነው። እዚህ ጋር እንግዲህ እንደምታዩቸው ወደ 3 የሚደርሱ ቶፒኮች አሉን። የመጀመሪያው ቶፒክ ኮንዘርቬሽን ኤንድ ዩቲላይዜሽን ኦፍ ናቹራል ሪሶርስስ ፎር ሰስቴኔብል ዴቨሎፕመንት የሚል ነገር አለን። ሁለተኛው ደግሞ ኮንሲኩዌንስ ኦፍ አንዋይዝ ዩቲላይዜሽን ኦፍ ናቹራል ሪሶርስስ የሚላለን። እንዲሁም ሶስተኛ ላይ ደግሞ ሪሶርስ አክሰሲቢሊቲ ኤንድ ሪሶርስ ቤዝድ ኮንፍሊክት የሚሉ 3 ቶፒኮች አሉን ማለት ነው። በዛሬው ዕለት እንግዲህ የምናየው የመጀመሪያውን ቶፒክ ኮንዘርቬሽን ኤንድ ዩቲላይዜሽን ኦፍ ናቹራል ሪሶርስስ ፎር ሰስቴኔብል ዴቨሎፕመንት የሚል ይሆናል። ይህን ቪዲዮ እስከ መጨረሻ ተከታተሉት፣ አብራችሁ ቆዩ። መልካም ቆይታ። ኦኬ፣ ስለዚህ የመጀመሪያው ቶፒክ እንግዲህ ኮንዘርቬሽን ኤንድ ዩቲላይዜሽን ኦፍ ናቹራል ሪሶርስስ ፎር ሰስቴኔብል ዴቨሎፕመንት ነው የሚለን። እንግዲህ ናቹራል ሪሶርስን እንዴት አድርገን ኮንዘርቭ እናድርግ ወይም እንዴት አድርገን እንጠብቅ፣ እንዴትስ በትክክለኛ መንገድ እንጠቀም። ኦኬ፣ ጥሩ እድገት ለማምጣት ወይም አሪፍ የሆነ ዴቨሎፕመንት ለማምጣት ወይም ለዘላቂ ልማት ለዘላቂ እድገት ናቹራል ሪሶርስን እንዴት አድርገን በትክክል እንጠቀም፣ እንዴት አድርገንስ እንጠብቀው የሚል ነው ቶፒኩ ማለት ነው፣ ጽንሰ ሀሳቡ። እዚህ ጋር እንግዲህ ቶፕ 3 ተርምስ ይለናል። ናቹራል ሪሶርስ፣ ሪኒዌብል ኤንድ ነን ሪኒዌብል የሚሉ 3 ተርሞች አሉን። ስለዚህ እነዚህ ተርሞችን በየቶፒኩ እየገባን ዲፋይን እናደርጋለን ማለት ነው። ሪሶርስ ዩቲላይዜሽን ኤንድ ኢኮኖሚክ ቤኔፊት። Here we have natural resources. Natural resources are the resources which exist without any action of human being. እንግዲህ የተፈጥሮ ሀብት ማለት ምንም አይነት የሰው ስራ ኢንቮልቭ ያላረገበት ወይም ያልተሳተፈበት ሀብት ማለት ነው የተፈጥሮ ሀብት ስንል። ሪሶርስ which consists of water, coal, iron, sunlight, atmosphere, soil, mineral, vegetation and animals life are example of natural resources. እዚህ ላይ የተጠቀሱት ነገሮች በሙሉ እንግዲህ ናቹራል ሪሶርስስ ነው የምንላቸው ማለት ነው። ላይክ እንደ ዋተር ወይም ውሃ፣ ኮል ከሰል፣ አይረን ወይም ብረት፣ የፀሐይ ብርሃን፣ አትሞስፌሪክ ወይም ከባቢ አየር፣ አፈር፣ ሚነራሎች፣ እጽዋቶች፣ እንስሳቶች ምናምን የተፈጥሮ ሀብት ይባላሉ። እነዚህ ላይ እንግዲህ የሰው ልጅ ኢንቮልቭ ሊያደርግ አይችልም። ኦኬ፣ ውሃን የሰው ልጅ ሊፈጥረው አይችልም። አይረንን የሰው ልጅ ሊፈጥረው አይችልም። ፀሐይን፣ ከባቢ አየርን፣ አፈርን ወዘተረፈ የሰው ልጅ ሊፈጥረው አይችልም። እነዚህ በተፈጥሮ የተገኙ ስለሆኑ ምን እንላቸዋለን? ናቹራል ሪሶርስስ እንላቸዋለን ማለት ነው። ሌላው ክላሲፊኬሽን ኦፍ ናቹራል ሪሶርስስ ነው። ናቹራል ሪሶርስስ አር ሜይንሊ ክላሲፋይድ ኢንቱ 2 ዲፈረንት ካታጎሪስ these are renewable and non-renewable። እንግዲህ የተፈጥሮ ሀብት በሁለት ልንከፍለው እንችላለን፣ ታዳሽ እና ኢታዳሽ። ታዳሽ ማለት ሪኒዌብል ነው፣ ኢታዳሽ ደግሞ ነን ሪኒዌብል ናቹራል ሪሶርስ ብለን በሁለት እንከፍለዋለን ማለት ነው። ስለዚህ የመጀመሪያው renewable natural resource ነው። renewable natural resources are resources that can be generated again once they are used። እንግዲህ አንዴ ተጠቅመን ስናበቃ እንደገና ደግሞ ዳግመን ልንጠቀመው የምንችል ከሆነ ሪኒዌብል ነው ወይም ታዳሽ ነው ማለት ነው። ለምሳሌ ሰንላይትን መውሰድ እንችላለን፣ በተደጋጋሚ ልንጠቀም እንችላለን። ውሃን በተደጋጋሚ እንጠቀመዋለን። አፈርን፣ እጽዋትን፣ አየርንና የዱር እንስሳትን በተደጋጋሚ ልንጠቀማቸው የምንችላቸው የተፈጥሮ ሀብቶቻችን ናቸው ማለት ነው። ሁለተኛው ነን ሪኒዌብል ናቹራል ሪሶርስ ነው፣ ኢታዳሽ የተፈጥሮ ሀብት። ይሄ ደግሞ አር ሪሶርስስ ዛት exhaust after their frequent usage and it takes a long time for them to regenerate። እንግዲህ ሊተካ ማይችል አንዴ ካለቀ አለቀ ነው። ኢቭን መተካት እንኳን ብንፈልግ ረጅም ጊዜ የሚያስፈልገው ነው ማለት ነው። ለምሳሌ ናቹራል ጋዝ፣ ኮል፣ አይረን፣ ኮፐር፣ ፔትሮሊየም እነዚህ ነገሮች አንዴ ካለቁ አለቁ ነው። መተካት ብንፈልግ ረጅም ጊዜ ይፈጃሉ ሲል ለምሳሌ ናቹራል ጋዝን ብንወስድ ወይም ኮልን ብንወስድ ፔትሮሊየም ብንወስድ እንግዲህ በሚሊዮን ዓመታት የሚቆጠር የእጽዋትና የእንስሳት ብስባሽ ውጤት ነው የሚለው እንግዲህ የተፈጥሮ ጋዝን ወይም የፔትሮሊየም ወይም ነዳጅ የምንለው ማለት። ስለዚህ ሚሊዮን ዓመታትን ይፈጃል ማለት ነው ካለቀ በኋላ ለመተካት። So most of this non-renewable natural resource cannot be recycled.
so it's important to conserve this natural resources ስለዚህ ሊተኩ የማይችሉ ስለሆኑ እነዚህ የተፈጥሮ ሀብቶች ወይም ኢታዳሽ የሚባሉ የተፈጥሮ ሀብቶች ስለዚህ በጥንቃቄ ኮንዘርቭ አድርገን ወይም ጠብቀን ልንጠቀማቸው ይገባል ይለናል ማለት ነው። ሌላኛው ደግሞ ናቹራል ሪሶርሰስ ኤንድ ዴር ኮንዘርቬሽን ነው። የተፈጥሮ ሀብትን እንዴት አድርገን ኮንዘርቭ እናደርጋለን ወይም እንዴት አድርገን እንጠብቃለን? Natural resources are resources that are naturally available on the earth ብለን ዲፋይን አድርገናል። እንግዲህ የተፈጥሮ ሀብት የምንለው በተፈጥሮ የሚገኝ ማለት ነው፣ ምንም አይነት የሰው ተሳትፎ የሌለበት። These resources are important for all living things on the earth. However, many natural resources are distracting fast because of several reasons. እንግዲህ እነዚህ ሪሶርሶች በሙሉ ህይወት ላላቸው ነገሮች በጣም አስፈላጊ የሚባሉ የተፈጥሮ ሀብቶች ናቸው። ነገር ግን አጠቃቀማችን ልክ ስላልሆነ በብዙ ምክንያቶች ዲስትራክት ሲሆኑ እናያለን ወይም ሲያልቁ አላግባብ ሲወድሙ እናያለን ማለት ነው። ሶ በርካታ ሪዝኖች አሉ። So we have to conserve natural resources for several survival of human beings on the earth. The measure on conservation of natural resources include እዚህ ላይ እንግዲህ በርካታ ሜዥሮች አሉ ወይም እርምጃዎች አሉ ማለት ነው። ናቹራል ሪሶርስን ኮንዘርቭ ለማድረግ የምንወስዳቸው እርምጃዎች ማለት ነው። ኦኬ እዚህ ላይ ወይም ጥንቃቄዎች እንበላቸው። ስለዚህ እዚህ የተዘረዘሩት በሙሉ ናቹራል ሪሶርስን ኮንዘርቭ ለማድረግ የሚጠቅሙ ነገሮች ናቸው ማለት ነው። The first one is use an alternative source of energy like solar and wind energy. እንግዲህ ተመልከቱ ነን ሪኒየብል ናቹራል ሪሶርስ ነው በዋናነት ኮንዘርቭ ማድረግ የሚጠቅመው። ያ ማለት ሪኒየብልንም በትክክል አንጠቀም ማለት አይደለም፣ ግን ሊታደሱ የማይችሉ የተፈጥሮ ሀብቶች አላቂ ስለሆኑ ቅድሚያ ለነሱ መስጠት ይገባናል። ኦኬ ግን ታዳሽ የምንላቸው ለምሳሌ ሶላር፣ ዊንድ፣ ዋተር፣ አኒማልስ፣ ፕላንት የሚባሉት ነገሮች ሊታደሱ ይችላሉ። እነዚህንም ቢሆን አላግባብ አንጠቀም ማለት አይደለም። ለምሳሌ ፕላንቶችን በአግባቡ መጠቀም አለብን እንጂ እየመነጠርን ወይም ደኖችን እየጨፈጨፍን የምንጠቀም ከሆነ ጉዳት አለው። ውሃንም የምንበክል ከሆነ ጉዳት አለው። ሌሎች ነገሮችንም በአግባቡ መጠቀም ይጠበቅብናል ማለት ነው። ስለዚህ ላይ የተዘረዘሩ ነገሮች በዋናነት ግን ነን ሪኒየብል ለሆኑ ሊታደሱ ለማይችሉ ነው። ስለዚህ አልተርኔቲቭ ኢነርጂ ሶርስን መጠቀም ለምሳሌ ፔትሮሊየምን ሁሌ ከመጠቀም፣ ናቹራል ጋዝን ሁሌ ከመጠቀም ወይም ኮልን ሁልጊዜ ከመጠቀም ሶላር ኢነርጂን፣ ዊንድ ኢነርጂን እንደ አማራጭ መጠቀም አስፈላጊ ነው ማለት ነው። ሌላኛው ፕላንት ሞር ትሪስ በርካታ ዛፎችን መትከል። ያ ማለት እንግዲህ አሁን ፕላንቶች ከሪኒየብል ሪሶርስ ነው የሚመደቡት። ስለዚህ እንዳይጠፉብን ብዙ ትሪዎችን መትከል ይጠበቅብናል ማለት ነው። use a pipeline for transporting oil. ኦይላችን ለምሳሌ አይዘር ፔትሮሊየም ሊሆን ይችላል ኦር ሌላ ዘይት ሊሆን ይችላል። በጥንቃቄ ወይም ኮንዘርቭ ለማድረግ ፓይፕላይን መጠቀም መቻል አለብን፣ ቱቦ ማለት ነው። በቱቦ ትራንስፖርት ማድረግ መቻል አለብን ማለት ነው እንዳይባከን። ሌላኛው ደግሞ ትሪት ኤንድ ሪሳይክል the industrial sewage and waste. አሁን ከኢንዱስትሪ ውስጥ የሚወጡ ዝቃጮች አሉ ወይም ቆሻሻዎች፣ እነሱን ነገሮች ሪሳይክል ማድረግ። እንዲሁም ሪዲዩስ ኢሚሽን ማለት ስፔሻሊ የጋዝ ልቀትን ለምሳሌ ኢንዱስትሪ ላይ የሚወጡ ቆሻሻ ጋዞች አሉ እንደ ካርቦን ዳይኦክሳይድ፣ ሰልፈር ዳይኦክሳይድ፣ ናይትሮጅን ዳይኦክሳይድ የሚባሉ ከባቢ አየርን የሚበክሉ ማለት ነው። ስለዚህ እነሱን መቀነስ አለብን። ነገር ግን ዝም ብለን ወደ ከባቢ አየር የምንለቅ ከሆነ አየራችንን ይበክለዋል። ይሄ ደግሞ ሪሶርሳችንን ምን እያደረግን ነው ማለት ነው? ኮንዘርቭ እያደረገልን አይደለም ማለት ነው። ወይም ሪሶርሳችንን ችግር ውስጥ እየከተትነው ነው እንደማለት ነው። ሌላኛው ፕራክቲስ ዘ ሜቶድ ኦፍ ክሮፕ ሮቴሽን። ወደ ፕላንቶች ስንመጣ ደግሞ ክሮፕ ሮቴሽን ወይም ያፈራረቁ መዝራት ሌላው ናቹራል ሪሶርስን ኮንዘርቭ የምናደርግበት ሜቶድ ነው ማለት ነው፣ ወይም ሜዥር ነው። የመጨረሻው ኮንስትራክት ዋተር ሪዘርቪየር። ኦኬ ኮንስትራክት ዋተር ሪዘርቪየር የውሃ ማከማቻ ወይም የውሃ ማቆሪያ እንደ ግድብ ነገር
ማዘጋጀት ለመጨረሻው ናቹራል ሪሶርስን ኮንዘርቭ ለማድረግ የምንወስደው ሜዠር ነው ማለት ነው። ስለዚህ እነዚህ ሜዠሮቻችን ናቸው። ሌላኛው ደግሞ ኢኮኖሚክ ቤኔፊት ኦፍ ናቹራል ሪሶርስስ ነው። Human beings depend on natural resources in their daily life. Almost everything that humans utilize on a daily basis comes from natural resource. እንግዲህ ስፔሻሊ እኛ ሰዎች በተፈጥሮ ሀብት ጥገኞች ነን። ኦኬ እያንዳንዱ ቀን ተቀን የምናደርገው ተግባራችን በሙሉ በተፈጥሮ ሀብቶች ዲፔንድ የሆነ ነው ማለት ነው። So almost everything that human utilize on a daily basis comes from natural resource. እንግዲህ እኛ ሰዎች ቀን ተቀን የምንሰራው ስራ በሙሉ ከየት ጋር የተቆራኘ ነው? ከተፈጥሮ ሀብቶች ጋር የተቆራኘ ነው ማለት ነው። Natural resources are important for maintaining the overall environmental balance and satisfy their needs. In addition, natural resources are important for development of a country. For example, coal and iron are required for the growth and development of the iron and steel industry, which is vital for the development of the country. እንግዲህ ናቹራል ሪሶርስ ወይም የተፈጥሮ ሀብት ለአንድ ሀገር እድገት እጅግ በጣም አስፈላጊ ነው። ለምሳሌ የድንጋይ ከሰልንና አይረንን ብንወስድ ወይም ብረትን ብንወስድ ለስቲል ኢንዱስትሪ ወይም አይረን ኤንድ ስቲል ኢንዱስትሪን ለማሳደግ ወይም እዛ ውስጥ ለመስራት እጅግ በጣም አስፈላጊ ነው። ስቲል ኢንዱስትሪ ወይም አይረን ኢንዱስትሪ ኖረ ማለት በአንድ ሀገር ያችን ሀገር ለማደግ ወይም ያችን ሀገር እድገቷን ለመወሰን ትልቅ አስተዋጽኦ ያደርጋል ማለት ነው። So other minerals like fuel like petroleum and uranium are of economic importance. እንግዲህ እነዚህም እንግዲህ ላይክ እንደ ስቲል እና አይረን እነ ፔትሮሊየም ዩራኒየም የሚባሉ ሌሎች ሚነራሎች እና ኤሌመንቶች እጅግ በጣም ጠቃሚ ናቸው ማለት ነው። This contributes for a physical revenue and income, provides job opportunity and leads to poverty reduction. እንግዲህ እነዚህ ባጭሩ የተፈጥሮ ሀብት የምንላቸው በአግባቡ የምንጠቀምባቸው ከሆነ ጥሩ ውጤት የምናስመዘግባቸው ከሆነ ስራ ፈጠራ እንዲሁም ደግሞ ፖቨርቲን ወይም ድህነትን ለመቀነስ ትልቅ አስተዋጽኦ ያደርጋሉ ማለት ነው። So sustainable utilization of natural resources is the proper management of natural resources for the benefit of the people. Sustainable ወይም ዘላቂ የሆነ የተፈጥሮ ሀብትን በጥንቃቄ መጠቀም ማለት እንግዲህ የተፈጥሮ ሀብትን ሳናባክን ለሰዎች ጥቅም በሚውል መልኩ መጠቀም መቻል ነው sustainable utilization of natural resources የምንለው ማለት ነው። So sustainable utilization of natural resources is important for the sustainable development. The main aim of sustainable development is to provide resources for a present generation without compromising the need of the future generation. እንግዲህ sustainable development ስንል ሪሶርሶችን በመጠቀም አግባብነት ባለው መልኩ ሪሶርሶችን በመጠቀም ለሚቀጥለው ትውልድ በማሰብ ኦኬ እድገታችንን ማሳለጥ ወይም እድገታችን እንዲመጣ የማድረግ ስራ መስራት ነው። ነገር ግን አንዳንዴ ተፈጥሮ ሀብቶችን ልክ ለምሳሌ የኛ ጀነሬሽን ሙልጭ አድርጎ እያንዳንዱ ነገር አንድም ነገር ሳያስቀር የሚጠቀም ከሆነ ፊውቸር ጀነሬሽኑ ምንም ነገር የሚጠቀመው አይኖረውም ማለት ነው። ስለዚህ ፊውቸር ጀነሬሽኑን ልንጎዳ እንችላለን። So sustainable utilization of natural resources is very important for sustainable development እንላለን ማለት ነው። Natural resources are finite, limited, and capable of being destroyed by unsustainable use, and this can be limiting factor on sustainable development. እንግዲህ የተፈጥሮ ሀብት የምንላቸው አላቂ ናቸው፣ የተገደቡ ናቸው፣ ሊጠፉ ይችላሉ። ይሄ ነገር የሚሆነው unsustainable የሆነ ዩዝ ወይም ትክክል ባለሆነ መንገድ የምንጠቀመው ከሆነ ማለት ነው። So conservation of natural resource improves maintenance and protects the natural environment and as a resource for the benefit of the people. ስለዚህ ባጭሩ ጠቅልል ስናደርገው ኮንዘርቬሽን ወይም ጥበቃ ስንል የተፈጥሮ ሀብትን መጠበቅ ወይም ኢምፕሩቭ ማድረግ
ሜንቴን ማድረግ ወይም ፕሮቴክት ማድረግ ናቹራል ኤንቫይሮንመንታችን ለሰው ልጅ ጥቅም ሲባል አገልግሎት ላይ እንዲሰጥ ወይም ጥሩ ጠቀሜታ እንዲኖረው የማድረግ ስራ ይሰራል ማለት ነው ባጭሩ። ስለዚህ ጠቅለል ስናደርገው የተፈጥሮ ሀብትን በሁለት እንከፍላለን፣ ሪኒዌብል እና ነን ሪኒዌብል ብለን። እነዚህን ሁለቱንም ሪሶርሶች ግን አግባብነት ባለው መልኩ ዩቲላይዝ ማድረግ ወይም መጠቀም ያስፈልጋል፣ ኮንዘርቭ ማድረግ ያስፈልጋል። ማባከን የለብንም፣ ለፊውቸር ጄኔሬሽን ማሰብ መቻል አለብን። ይሄ ደግሞ ሰስቴናብል ዴቨሎፕመንትን ያመጣልናል ይለናል ማለት ነው። ሌላኛው ሰብ ቶፒክ ደግሞ ፋክተርስ ኦፍ ናቹራል ሪሶርስ ዩቲላይዜሽን፣ ፋክተርስ ኦፍ ናቹራል ሪሶርስ ዩቲላይዜሽን የሚል ነገር አለን። ፋክተርስ ኢንፍሉዌንሲንግ ዘ ዩቲላይዜሽን ኦፍ ናቹራል ሪሶርስስ። እንግዲህ የተፈጥሮ ሀብትን ስንጠቀም ተጽዕኖ ሊፈጥሩብን የሚችሉት ተጽዕኖ ፈጣሪዎች ምንድን ናቸው የሚሉትን ነገሮች ነው የምናይ። Sustainable utilization of natural resources involve proper use of land, water, air, mineral, forest, fishery, and wild flora and fauna resource. Natural resources provide the ecosystem balance for better quality of human life. እንግዲህ ኢኮሲስተም ወይም ስነ ምህዳሩን ቤተር ኳሊቲ ማለት የሰው ልጅ ቤተር ኳሊቲ ወይም ጥሩ የሆነ ላይፍ እንዲኖር እነዚህን ነገሮች ምን ማድረግ መቻል አለብን? ባላንስ በሆነ ወይ ወይም ሰስቴኔብል በሆነ ወይ መጠቀም መቻል አለብን ማለት ነው። እዚህ ላይ ያለው አይዲያ በሙሉ የተደጋገመ ነው። ኦኬ የተደጋገመ ነው። ስለዚህ ፋክተሮች ምን ምን እንደሆኑ እናያለን። እዚህ ላይ ለምሳሌ there are several factors that affect the utilization of natural resources. ለምሳሌ the rapid population growth and overuse of natural resources leads to several socio-economic and environmental problems. እንግዲህ ከፍተኛ የሆነ የህዝብ ቁጥር መጨመር ናቹራል ሪሶርሶችን በሰፊው እንድንጠቀም ያደርገናል። ይሄ ደግሞ several socio-economic and environmental problemዎችን ወይም አካባቢያዊ ችግሮችን ያመጣል። Some natural resources are available in a fixed quantity. እንግዲህ አንዳንድ ናቹራል ሪሶርሶች ወይም የተፈጥሮ ሀብቶች እንግዲህ ውስን ናቸው ቶሎ ሊያልቁ የሚችሉ ማለት ነው። ግን እነዚህን ያላግባብ የምንጠቀማቸው ከሆነ ቶሎ ያልቃሉ ማለት ነው። So this creates unbalanced demand between the population and the resource. ያ ማለት እንግዲህ የሆነ አካባቢ ላይ ያለ ህዝብ አለ፣ ከዛ ሪሶርስ አለ። ህዝቡ እና ሪሶርሱ ባላንስ መሆን መቻል አለበት። ያ ማለት የህዝቡ ዲማንድ ከሪሶርሱ ጋር ባላንስ መሆን መቻል አለበት። ካልሆነ ችግር ይመጣል ማለት ነው። ኦኬ ለምሳሌ የሆነ ማህበረሰብ ላይ ከፍተኛ የሆነ የህዝብ ቁጥር ኑሮ ነገር ግን ዝቅተኛ የሆነ ምርት ካለ እዛ አካባቢ ላይ ስታርቬሽን ወይም ፋሚን ወይም ረሃብ ይከሰታል ማለት ነው። ምክንያቱም ፖፑሌሽኑ እና ሪሶርሱ ባላንስ አልሆኑም። So the main factors that affect the utilization of natural resources are እንግዲህ ናቹራል ሪሶርስን በትክክል ለመጠቀም አፌክት የሚያደርጉን ፋክተሮች የሚከተሉት ናቸው። የመጀመሪያው ኦቨር ፖፑሌሽን ነው ወይም የህዝብ ብዛት ማለት ነው። There is a consistent increase in number of population and this has been a critical factors in accelerating the destruction of natural resources. እንግዲህ በዋናነት ከፍተኛ የሆነ የህዝብ ቁጥር መጨመር ወይም መብዛት ናቹራል ሪሶርስን ከልክ በላይ መጠቀም ያስችለናል። ከዛ ከልክ በላይ ናቹራል ሪሶርስን መጠቀም ተሆነ ደግሞ ናቹራል ሪሶርስ በፍጥነት ዲስትራክት ይሆናል ወይም ያልቃል ወይም ይጠፋል ማለት ነው። An increasing population expands the need for resources and conditions necessary to sustain it. ሁለተኛው ፋክተር ደግሞ ፑር ፋርሚንግ ፕራክቲስ ነው ወይም የተሳተ የአስተራረስ ዘይቤ ነው። A poor irrigation practice is a key contributing factor to salinizing and alkalizing of the soil. Poor soil management practice and the use of heavy machinery for farming purpose destroy the soil structure and inhibit for plant growth. እንግዲህ እዚህ ጋር የሚለን ምንድን ነው? ስህተት የሆነ ወይም ያልተሻሻለ የአስተራረስ ዘይቤን የምንጠቀም ከሆነ የአፈሩን ፈርቲሊቲ የአፈሩን ስትራክቸር ዲስትሮይ እናደርጋለን ወይም እናጠፋለን ማለት ነው። የሆነ አፈር ደግሞ አንዴ ከተበላሸ ወይም ስትራክቸሩ ዲስትሮይ ከሆነ ወይም ከጠፋ ማብቀል አይችልም።
ማብቀል የማይችል ከሆነ ደግሞ እኛ ሰዎች ልጆች ላይ ከፍተኛ የሆነ ተጽዕኖ ይፈጠርብናል ማለት ነው። ምክንያቱም አፈር ማለት ህይወት ነው። ኦኬ፣ ምክንያቱም ፕላንቶች የሚበቅሉ አፈር እስካለ ድረስ ነው ማለት ነው። ሶስተኛው ደግሞ ኦቨር ኮንሳምፕሽን ኦፍ ናቹራል ሪሶርስ፣ ናቹራል ሪሶርስን ወይም የተፈጥሮ ሀብትን ከልክ በላይ መጠቀም። The over exploitation of resources result several problems like global warming, food insecurity, drought, desertification, climate change and mineral depletion. እንግዲህ ምን ማለት ነው? ሪሶርስን ከልክ በላይ የምንጠቀም ከሆነ ለዓለም የሙቀት መጨመር ምክንያት ሊሆን ይችላል። ያ ማለት ግሎባል ዋርሚንግ፣ ፉድ ኢንሴኪዩሪቲ ያ ማለት የምግብ እጥረት ሊኖር ይችላል። ድርቅ ሊከሰት ይችላል። በረሃማነት ሊስፋፋ ይችላል። የአየር ንብረት መለዋወጥ ምናምን ነገር ሊከሰት ይችላል ማለት ነው። ስለዚህ ኦቨር ኮንሳምፕሽን ኦፍ ናቹራል ሪሶርስ ሌላኛው ፋክተር ነው ዛት ኢንፍሉዌንስ ዘ ዩቲላይዜሽን ኦፍ ናቹራል ሪሶርስ ማለት ነው። ኔክስት ደግሞ ምንድን ነው? ፖሊሽን ወይም ብክለት። ራፒድ population growth is a major contributor to the disposal of pollutant into natural environment። እንግዲህ በአንድ አካባቢ ከፍተኛ የሆነ የህዝብ ቁጥር ካለ ፖሊታንትን ወደ ናቹራል ኢንቫይሮንመንት ለመልቀቅ ትልቅ አስተዋጽኦ ያደርጋል። The water body, the atmosphere and soil are being contaminated with sewage, radioactive materials, agricultural fertilizers, pesticides, herbicides and other chemicals። እንግዲህ ከፍተኛ የሆነ ህዝብ ብዛት ካለ አንድ አካባቢ ላይ ናቹራል ሪሶርስን የመበከል እድሉ ሰፊ ነው። ለምሳሌ ውሃማ አካላት ሊበከሉ ይችላሉ። አትሞስፌሪክ አየር ሊበከል ይችላል። ሶይል ለምሳሌ በስዌጅ ወይም በቆሻሻ ሊበከል ይችላል። ራዲዮ አክቲቭ ማቴሪያሎች ሊበክሉት ይችላሉ። አግሪካልቸር ፈርቲላይዘር ምላቸው ሊበክሉት ይችላሉ አፈሩን። ፔስቲሳይድ፣ ሄርቢሳይድ የሚባሉ እንዲሁም ሌሎች ኬሚካሎች አፈሩን አሲዳማ ሊያደርጉት ይችላሉ ወይም እንዳያበቅል ሊያደርጉት ይችላሉ ማለት ነው። ኦኬ፣ ስለዚህ ፖሉሽን ሌላኛው ፋክተር ነው ማለት ነው። አምስተኛውና የመጨረሻው ደግሞ ኢንዱስትሪያል ኤንድ ቴክኖሎጂካል ዴቨሎፕመንት። ኢንዱስትሪያል ኤንድ ቴክኖሎጂካል ዴቨሎፕመንት ደግሞ ሌላኛ ፋክተር ነው ዛት ኢንፍሉዌንስ ዘ ዩቲላይዜሽን ኦፍ ናቹራል ሪሶርስ። ቴክኖሎጂካል ኢንዱስትሪያል አድቫንስመንት፣ agricultural expansion and rapid urbanization leads to the release of different toxins that cause water, air and soil pollution። እንግዲህ የቴክኖሎጂ መስፋፋት፣ የኢንዱስትሪዎች ማደግ፣ አግሪካልቸራል ኤክስፓንሽን ወይም የግብርና ስራ መስፋፋት የተለያዩ ናቹራል ሪሶርሶችን ለመበከል ከፍተኛ አስተዋጽኦ ያደርጋሉ። ማለት ከኢንዱስትሪ የሚወጣ ዝቃጭ አለ። የአግሪካልቸራል ፕሮዳክቶች ሳይሆን የምንጠቀማቸው ኬሚካሎች አሉ። ለምሳሌ ሄርቢሳይድ፣ ፈርቲላይዘር፣ ፔስቲሳይድ የምንላቸው ኬሚካሎች። እነዚህ ነገሮች ሶይልን ፖሊት ያደርጋሉ፣ ዋተርን ፖሊት ያደርጋሉ፣ አየርን ፖሊት ያደርጋሉ ማለት ነው። ስለዚህ እነዚህም እንደ ፋክተር ተደርገው ይቆጠራሉ ማለት ነው። ሌላኛው ደግሞ the changing importance of resource over time። the changing importance of resources over time. changing importance of a resource over time. how the consumption pattern of resources are changing through time. human demand for consumption of natural resources dramatically increasing። እንግዲህ የሰው ልጅ ፍላጎት አንሊሚትድ ነው። ስለዚህ ከጊዜ ወደ ጊዜ በፍጥነት ነው እየጨመረ የሚመጣው ማለት ነው። ለተፈጥሮ ሀብቶች ፍላጎቱ በጣም ፈጣን ነው። human needs to interact with the environment to obtain food, water, fuel, medicine, soil, building materials and many other things. Technological advancement have made a great contribution for exploitation of natural resources. This overutilization of resources induced pollution which is caused for environmental damage። እንግዲህ የቴክኖሎጂካል አድቫንስመንት
ወይም የቴክኖሎጂካል እና የኢንዱስትሪያል መስፋፋት በዋናነት ፖሊዩሽን እንዲስፋፋ ያደርጋል። ፖሊዩሽን ደግሞ natural ሪሶርስን በቀላሉ አፌክት ማድረግ ይችላል ወይም መጉዳት ይችላል። So this also creates environmental problems that affect humans health and socio-economic development። እንግዲህ እነዚህ ናቹራል ሪሶርሶች በቀላሉ ተበከሉ ማለት ምን ማለት ነው? ሰው ልጆች ጤና ላይ ከፍተኛ የሆነ አስተዋጽኦ አደረገ። ከዛ በተጨማሪም ሶሾ ኢኮኖሚክ ዴቨሎፕመንቱንም አፌክት ያደርገዋል እንደማለት ነው። Environmental impacts of a high level of consumption are confined to the local area or country. For example, the use of fossil fuel for energy to drive car, heat and cool houses has an impact on the global carbon dioxide level and resulting environmental effect. እንግዲህ እዚህ ላይ የምንጠቀማቸው ናቹራል ሪሶርሶች ለምሳሌ ፎሲል ፊውል አሉ። ፎሲል ፊውል ለምሳሌ አንድን መኪና ለማሽከርከር ስንጠቀም ካርበን ዳይኦክሳይድ ኢሚት ይሆናል። ካርበን ዳይኦክሳይድ ኢሚት ሲደረግ ለግሎባል ዋርሚንግ ከፍተኛውን አስተዋጽኦ ያደርጋል ማለት ነው። So the impact of humans on the environmental depend on the consumption level of resources such as land, food, water, air, fossil fuel, mineral, and the consumption pattern of resource cause air and water pollution, waste and global warming። እንግዲህ ለእነዚህ ነገሮች ያደርጋል። አሁን ኮንሳምፕሽናችን ወይም አጠቃቀማችን ልኬት ከሌለው ወይም ገደብ ከሌለው ውሃን ፖሊት ልናደርግ እንችላለን፣ አየርን ፖሊት ልናደርግ እንችላለን፣ ግሎባል ዋርሚንግን ልናስፋፋ እንችላለን ማለት ነው። Changing consumption pattern combines with a pollution increase and food insecurity. Concern could lead to changing in terms of sustainable for the environment. When a consumption behavior changes, they generally shift toward the product that are not commonly available or are not produced in the required quantity in the area ይለናል። ስለዚህ ባጭሩ አጠቃቀማችን በልክ መሆን መቻል አለበት ማለት ነው። ገደብ ሊኖረው ይገባል እንደማለት ነው። ኦኬ ሌላው እና የመጨረሻው ቶፒክ የሚሆነው ሪሶርስ ኮንዘርቬሽን ኤንድ ሰስቴናብል ዩቲላይዜሽን። ኦኬ ሶ የመጀመሪያው ሚኒንግ ኦፍ ኮንዘርቬሽን Conservation is a careful, efficient, wise use of sustainable use of natural resource። ያ ማለት እንግዲህ ኮንዘርቬሽን ማለት ጥበቃ ማለት ነው። ጥንቃቄ በማድረግ ልክ በሆነ መልክ ወይም በትክክለኛ መንገድ የተፈጥሮ ሀብትን መጠቀም ነው ኮንዘርቬሽን የምንለው። It helps to secure the availability of renewable and non-renewable raw material. In addition, it's useful to maintain soil fertility and supply of clean drinking water. ስለዚህ ለምሳሌ ሶይልን በአግባቡ መጠቀም መቻል፣ ለድሪንኪንግ ዋተር ወይም ለመጠጥ ውሃ የሚሆንን ውሃ ምንም ሳይበከል በንጽህና መያዝ፣ ኦኬ አየር ሳይበከል በበካይ ጋዞች ሳይበከል ማቆየት፣ ይሄ በሙሉ ኮንዘርቬሽን ይባላል። ጥበቃ ማለት ነው። የተፈጥሮ ሀብት ጥበቃ እንደማለት ነው። Sustainable use of resource means the use of resources that does not lead to long-term degradation of the resource and maintaining its potential to meet the need and aspiration of present and future generation። እንግዲህ ሰስተኔብል ወይም ዘላቂ የሆነ አጠቃቀም ስንል የተፈጥሮ ሀብትን ዘላቂ በሆነ ወይ በትክክለኛ መንገድ መጠቀም ስንል የተፈጥሮ ሀብቱ ለረጅም ጊዜ ሳይጎዳ ትክክለኛ በሆነ ወይ አሁን ላይ ላለው ጄኔሬሽንም ጥቅም ላይ ውሎ ለሚቀጥለው ጄኔሬሽንም ጥቅም ላይ እንዲውል አድርጎ መጠቀም ማለት ነው። In other words, it's defined as the use of environments and its resource at a rate that doesn't exceed its capacity for replacement of the resource. ባጭሩ ኮንዘርቬሽን ስንል ወይም sustainable use of natural resources ስንል የፖፑሌሽኑን ዲማንድ እና አቫይላብል የሆነውን ናቹራል ሪሶርስ ባላንስ አድርጎ መቀጠል እንደማለት ነው። ወይም ባላንስ አድርጎ መጠቀም እንደማለት ነው። ሌላው
soil conservation and sustainable utilization. Soil conservation is the set of techniques and practice which involve the protection of soil from erosion, soil degradation, so as to maintain soil fertility and productivity. እንግዲህ የአፈር ጥበቃ ስንል ቴክኒክ ነው ኦር ሜተድ ነው ወይም ፕራክቲስ ነው። ምን አይነት ቴክኒክ ምን አይነት ፕራክቲስ ካል አፈርን ከመሸርሸር መጠበቅ፣ የአፈር ለምነቱን እንዳያጣ ከማድረግ መጠበቅ፣ ኦኬ ፈርቲሊቲው እንዳለ እንዲጠበቅ ማድረግ ወይም ፕሮዳክቲቪቲውም እንዳለ እንዲሆን መጠበቅ። ያ ማለት ለምሳሌ የሆነ አፈር በርካታ ምርት የሚሰጠን ከሆነ በዛው ወይ እንዲቀጥል ማድረግ እሱ ሶይል ኮንዘርቬሽን ይባላል። The following are some of the methods of conservation of soil. The first one is tracing, second afforestation, third crop rotation, fourth reforestation, fifth shelter belts, six check dams, seven trip cropping ይለናል ማለት ነው። ስለዚህ እነዚህ በሙሉ ምንድነው አገልግሎታቸው? ሶይልን ኮንዘርቭ ለማድረግ የምንጠቀምባቸው ናቸው። ለምሳሌ ትሬሲንግ ስንል የክትር ወይም እርከን ይባላል። ዳገታማ ቦታ ወይም አቀበት ቁልቁለት ያለበትን ቦታ በውሃ እንዳይበላ በድንጋይ ወይም በሆነ ነገር መገደብ ነው ወይም የውሃ ማፋሰሻ መስራት ነው ትሬሲንግ የምንለው። አፎሬስቴሽን የምንለው ደግሞ ፕላንቲንግ ኒው ትሪስ ዌር ነን ኤግዚስቲንግ ቢፎር፣ ምንም ገሃ የሆነ ቦታ ወይም ምንም አይነት እጽዋት የሌለበትን ቦታ በደን መሸፈን አፎሬስቴሽን እንለዋለን። ክሮፕ ሮቴሽን ስንል ደግሞ ክሮፕን እያፈራረቁ መዝራት ወይም the planting of various different crops in the same field over a period of years ወይም በአንድ ቦታ ላይ የተለያዩ ምርቶችን በየአመቱ እየቀያየር መዝራት ክሮፕ ሮቴሽን እንለዋለን። እሱ አፈርን ኮንዘርቭ ለማድረግ ይረዳል። ሪፎሬስቴሽን ስንል ደግሞ tree must be replaced wherever they are cut down። አሁን አፎሬስቴሽን እና ሪፎሬስቴሽን እንለይ። አፎሬስቴሽን ምንም የሌለበት ቦታ ባዶ ላይ መትከል ነው። ሪፎሬስቴሽን ስንል ግን ከዚህ ቀደም የነበረ በተመነጠረበት ቦታ መተካት እንደማለት ነው። ሼልተር ቤልት are tree planted at the edge of farmlands to protect the soil from wind erosion። ሼልተር ቤድ ስንል ደግሞ እርሻ ቦታ ላይ ዳር ላይ ኦኬ ዳሩን በእጽዋት መሸፈን ወይም መትከል ማለት ነው። አፈሩ በንፋስ እንዳይሸረሸር ይጠብቀዋልና። ቼክ ዳምስ are small dams to trap silt wash from the hill። ይህ ደግሞ እንደ ዳም ወይም እንደ ግድብ ነገር መስራት። እሱ የሚያገለግለው ደግሞ ከከፍተኛ ቦታ ላይ አፈሩ በጎርፍ አማካኝነት ይመጣል። ስለዚህ እሱን ለማስቀረት ይረዳ ዘንድ ማለት ነው። ሰባተኛው ስትሪፕ ክሮፒንግ። ስትሪፕ ክሮፒንግ ስንል involve planting of 2 or more crops in the same field. The crop may different in height, time of harvesting and use of nutrient። እንግዲህ የተሰባጠረ አዝመራ ወይም ሰብል መዝራት ማለት ነው። በአንድ የእርሻ ቦታ ላይ የተለያየ ሰብልን ማምረት በተመሳሳይ ሰዓት ማለት ነው። ክሮፕ ሮቴሽን ስንል በየአመቱ እያፈራረቅን መዝራት ነው። ስትሪፕ ክሮፕ ስንል ግን በአንድ በተመሳሳይ ጊዜ የተለያዩ አዝርቶችን መዝራት ማለት ነው። ስለዚህ በዚህ መንገድ ሶይልን ኮንዘርቭ ማድረግ እንችላለን። እዚህ ላይ እንግዲህ ትሬሲንግ ስንል ለምሳሌ ኮንሶን መውሰድ እንችላለን። ኮንሶ አካባቢ ላይ ያለ እንደ ባህል ነው የሚጠቀሙት እንደውም ትሬሲንግ ወይም እርከን መስራትን። በዛ ምክንያት የኮንሶ የእርከን ስራ በዩኔስኮ ተመዝግቧል ማለት ነው። በዩኔስኮ ተመዝግቦ ይገኛል ይለናል እዚህ ላይ ያለው ኬስ ስተዲ እንደዛ ነው የሚሆነው። ሶይል ኮንዘርቬሽን ኢንክሪዝ ፕሮዳክቲቪቲ ኦፍ ሶይል፣ mitigate erosion, gives food and shelter for wildlife and promotes purification of water። እንግዲህ ሶይልን ኮንዘርቭ የምናደርገው ከሆነ የሶይል ፕሮዳክቲቪቲው ወይም ጥሩ ምርት ማምራቱ ይጨምራል። ጥሩ ምግብ ማግኘት እንችላለን። ኦኬ ዋተርም ፒውር ይሆናል። የአፈርን ለምነት በጠበቅን ቁጥር የውሃን ጥራት እየጠበቅን ነው። አፈርን ኮንዘርቭ አድርግ ነው ማለት ለምሳሌ ከተለያዩ ኬሚካሎች ብንጠብቀው በጎርፍ ታጥቦ እንኳን ቢሄድ ውሃው አይበከልም። ምክንያቱም
አፈሩ ንጹህ ስለሆነ ማለት ነው። ስለዚህ በእንደዚህ አይነት ወይ እንድንረዳ እፈልጋለሁ ማለት ነው። ሌላው ዋተር ኮንዘርቬሽን ኤንድ ሰስቴናብል ዩቲላይዜሽን ነው። ሶይልን እንዴት ኮንዘርቭ እንደምናደርግ አይተናል። አሁን ደግሞ ዋተርን Water conservation refers to the ways use of control and development of water bodies and prevention of pollution. እንግዲህ ውሃን መጠበቅ እንግዲህ ውሃ ከተፈጥሮ ሀብቶች መካከል አንዱ ነው። በትክክል መጠቀም፣ ኮንትሮል ማድረግ ወይም መቆጣጠር፣ ውሃን ከተለያዩ ፖሊታንት ወይም ከበካዎች መጠበቅ ነው። ኮንዘርቬሽን ስንል የውሃ ኮንዘርቬሽን ስንል so the following methods are useful for conserving water ውሃን ኮንዘርቭ ለማድረግ የምንጠቀማቸው በርካታ ሜቶዶች አሉ። የመጀመሪያው protection of water from pollution ኦኬ ከበካይ ጋዞች ወይም ከበካይ ኬሚካሎች ውሃን መጠበቅ ያ ማለት ለምሳሌ አርባናይዜሽን በተስፋፋ ቁጥር ወይም ኢንዱስትሪያል ዴቨሎፕመንት በመጣ ቁጥር ከኢንዱስትሪው ወይም አርባን ኤሪያ ወይም ከከተማ ቦታ ላይ የሚወጡ ዝቃጭ ቆሻሻዎች በርካታ በካይ ነገሮች ወደ ውሃማ አካል ይለቀቃሉ። ስለዚህ እነዚህን ነገሮች ወደ ውሃማ አካል እንዳይገቡ መጠበቅ ነው ፕሮቴክሽን ኦፍ ዋተር ፍሮም ፖሊሽን የምንለው። ሌላው rational use of groundwater utilization should be only in the proportion to its recharging capacity ባጭሩ ምን መጠቀም ነው? የግራውንድ ውሃን መጠቀም ወይም የከርሰ ምድር ውሃ አጠቃቀም ማለት ነው። እንዲሁም ሶስተኛ ላይ ወይም ሲ renovation of traditional water harvesting method have been able to meet the demand of drinking water. Water stores in traditional method has been used for both purpose agriculture as well as for drinking. እንግዲህ ባህላዊ በሆነ መልኩ ውሃን ምን ማድረግ መጠቀም ያ ማለት ለአግሪካልቸር ፐርፐዝ ሊሆን ይችላል or ለድሪንኪንግ ፐርፐዝ ሊሆን ይችላል። ኦኬ ሌላኛው ዩዝ ኦፍ ሞደርን ኢሪጌሽን ሜተድ ወይም ዘመናዊ የመስኖ አጠቃቀምን መጠቀም፣ ኢንክሪዝ ፎሬስት ከቨር ወይም የደን ሽፋንን መጨመር፣ ኮንዘርቪንግ ዋተር ኢን ኢንዱስትሪ ኦኬ በኢንዱስትሪዎች አካባቢ ላይ ያለን ውሃ መጠበቅ፣ ዋተር ኮንዘርቬሽን ባይ ማኒሲፓል ባዲ ኦኬ ማኒሲፓል ባዲ ሹድ ማኔጅ ቦዝ ኢንዲቪዥዋል ዲማንድ ኤንድ ሰፕላይ ኦፍ ዋተር አስ ዌል አስ ኮንዘርቭ ዋተር ስለዚህ እዚህ ላይ የተዘረዘሩት እስከዚህ ድረስ የተዘረዘሩት አጠቃላይ ምንድናቸው? ዋተርን ኮንዘርቭ ለማድረግ የምንጠቀምባቸው መንገዶች ናቸው ማለት ነው። ቤኔፊት ኦፍ ዋተር ኮንዘርቬሽን ወይም ውሃን መጠበቅ ጠቀሜታው ምንድነው ስንል it's important to conserve water because it minimizes the effect of drought and water shortage ውሃን ኮንዘርቭ የምናደርግ ከሆነ ድርቅ እንዳይከሰት ወይም የውሃ እጥረት እንዳይከሰት ያገለግላል። ቢ it reduces political conflict የፖለቲካዊ ግጭትን ያ ማለት በተለያዩ ሀገሮች መካከል የሚደረግ ግጭት አለ ከሱ እንድንርቅ ያደርገናል። ሃይድሮፖለቲክስ ይባላል ባይዘወይ በውሃ አማካኝነት የሚፈጠር ፖለቲካል ግጭት ማለት ነው። ለምሳሌ በግብጽና በኢትዮጵያ መካከል ያለን ኮንፍሊክት መውሰድ እንችላለን። ሃይድሮፖለቲክስ ይባላል። በአባይ ግድብ ወይም በአባይ ወንዝ የሚደረግ ግጭት ነው። ሌላው it helps to preserve our environment ኢንቫይሮንመንታችንን ፕሪዘርቭ ለማድረግ ይጠቅመናል ውሃን ኮንዘርቭ ማድረግ። ሌላው it makes water available for recreational purpose ኦኬ ውሃን ኮንዘርቭ የምናደርገው ከሆነ ከመጠጥነት አልፎ ከአግሪካልቸርም አልፎ ለመዝናኛነት እንጠቀምበታለን። ለምሳሌ ገንዳ መዋኛ ገንዳ በማዘጋጀት እንደ ሪክሬሽናል ፐርፐዝ ልንጠቀመው እንችላለን ማለት ነው። እንዲሁም በመጨረሻ it builds safe and beautiful community ዋተርን ኮንዘርቭ የምናደርግ ከሆነ እጅግ በጣም ደስ የሚል ኤንቫይሮንመንትን ክሬት ማድረግ እንችላለን ወይም ቢልድ ማድረግ እንችላለን ይለናል ማለት ነው። ሌላው ፎሬስት ኮንዘርቬሽን ኤንድ ሰስቴኔብል ዩቲላይዜሽን እንግዲህ ኤርን አየን ዋተርን አየን አሁን ደግሞ ፎሬስትን እንግዲህ እዚህ ካርታዎች ምናምን አሉ ካርታዎችን እያየናቸው አይደለም ካርታዎች እንግዲህ የተቀመጡት የፎሬስት ሽፋኑ ምናምን በተመለከተ ነው። ለምሳሌ እዚህ ላይ እንደምታዩት በተለያየ ከለር ተቀምጧል። እዚህ ጋር ኢትዮጵያን ቤዝን ይላል ባጭሩ ምንድነው ካርታው ስለ ካርታው
የተገለጸ ነገር ስለሌለ ነው ስለ ካርታው እያወራን ያልሆነ ግን ስለ ደን ሽፋን ለማውራት ፈልጎ ነው ካርታውን ያመጣው ላይም የዘለልናቸው በርካታ ካርታዎች አሉ so conservation I mean forest conservation is a practice of planting and maintaining forests area for the benefit and sustainability of forest resources for the people forest conservation ስንል የደን ሽፋን እንዳይጠፋ ኦኬ የማድረግ ስራ መስራት ፎረስቴሽን በማድረግ ሊሆን ይችላል ኦር ሪፎረስቴሽን በማድረግ ሊሆን ይችላል ስለዚህ የደን ሽፋን የምንጠብቅ ከሆነ ደግሞ ቢዩቲፉል የሆነ ኮሚኒቲን ወይ ኢንቫይሮንመንትን ክሬት ማድረግ ቢልድ ማድረግ ይቻላል ማለት ነው ሶይል ኢሮድ እንዳይሆን ወይም እንዳይሸረሸርም ይረዳናል ማለት ነው ሶ ፎሬስት ኮንዘርቬሽን ኢዝ ኤሴንሻል ቱ ሚቲጌት ክላይሜት ቼንጅ ያ ማለት ፎሬስትን የምንጠብቀው ከሆነ በአግባቡ የምንጠብቀው ከሆነ ክላይሜት ቼንጅ የሚባል ነገር አይኖርም ማለት ነው ወይም የአየር ጸባይ መለወጥ የሚባል ነገር የለም ምቹ የሆነ ኢንቫይሮንመንትን ክሬት ማድረግ ይቻላል ማለት ነው ኢምፖርታንስ ኦፍ ፎሬስት ሪሶርስ ስናይ ፎሬስትስ አር ኢምፖርታንት ፎር ዋን ኢኮኖሚክ ዴቨሎፕመንት ወይም ለኢኮኖሚክ እድገት ያገለግላል ኦኬ ቢኮዝ ፎሬስት ፕሮቫይድስ wood to the people and the industry ያ ማለት ለማገዶ ወይም ለእንጨት ምንጭነት ስለምንጠቀመው ማለት ነው ውድ ስንል ማገዶ ሳይሆን እንጨት በሚለው እንሰደውና ለሰዎች ለቤት መስሪያነት ሊሆን ይችላል ወር ለሌላም ለፈርኒቸር ምናምን ሊሆን ይችላል እንዲሁም ለኢንዱስትሪዎች እንደ ጥሬቃ ሆኖም ያገለግላል ማለት ነው አንደኛው የፎሬስት ጠቀሜታ ነው ሁለተኛው environmental quality the forest enhances the quality of environment by absorbing greenhouse gas የሚባሉትን ነገሮች አብዞርብ በማድረግ ኦኬ environmental quality ወይም ቤስት የሆነ environment እንዲኖር ያደርግልናል ሌላኛው maintain ecological balance ስንል ስነ ምህዳሩ የተስተካከለ ስነ ምህዳር እንዲኖር ማድረግ ማለት ነው ያ ማለት the forest check the pollution of air through increasing oxygen content of the air ያ ማለት የሆነ አካባቢ ላይ ከፍተኛ የሆነ የፎሬስት ክምችት ካለ ከፍተኛ የሆነ ኦክሲጅን ይመረታል ማለት ነው እዛ አካባቢ ምክንያቱም ግሪን ፕላንቶች በፎቶሲንቴሲስ አማካኝነት ፎቶሲንቴሲስ ማለት ግሪን ፕላንቶች የራሳቸው ምግብ የሚያዘጋጁበት ፕሮሰስ ነው በዛ ፕሮሰስ ግሪን ፕላንቶች ኦክሲጅን ወደ ውጭ ሲያስወጡ ካርቦን ዳይኦክሳይድን ወደ ውስጥ ያስገባሉ ስለዚህ በካይ ጋዝን ወደ ውስጥ ያስገቡ ካርቦን ዳይኦክሳይድን መልካም የሆነውን ጋዝ ደግሞ ኦክሲጅንን ወደ ኢንቫይሮንመንቱ ለቀቁ ማለት ነው ስለዚህ ኢኮሎጂካል ባላንስ እንዲኖር አደረጉ ማለት ነው ሌላኛውና አራተኛው ሰፕላይ ኦፍ ሮ ማቴሪያል ነው ሮ ማቴሪያል እንግዲህ ቀደም ላይ ላይም ጠቅሰናቸዋል ለኢንዱስትሪ እና ለፒፕል ያስፈልጋሉ ያልናቸው ሮ ማቴሪያሎች ይሰጣሉ ያ ማለት እንደ ፊውል ያገለግላሉ ለኢንዱስትሪ ሮ ማቴሪያል ሆነው ያገለግላሉ ለምሳሌ ፐልብ ለመስራት ሊሆን ይችላል ኦር ፔፐር ለማዘጋጀት ቦርድ ለማዘጋጀት ቲምበር ፈርኒቸር ማች ወይም ክብሪት ምናምን ለማዘጋጀት እነዚህ ፎሬስቶች እጅግ በጣም አስፈላጊ ናቸው ማለት ነው ስለዚህ ኢምፖርታንሳቸው ይሄን ይመስላል ማለት ነው ፎሬስት ኦኬ ኔክስት ዋይልድ ላይፍ ኮንዘርቬሽን ኤንድ ሰስቴኔብል ዩቲላይዜሽን አሁን ደግሞ የዱር እንስሳዎችን እንዴት መጠበቅ እንዳለብን እናያለን ዋይልድ ላይፍ ኮንዘርቬሽን is the practice of protecting plants and animal species and their habitat ዋይልድ ላይፍ ስንል እንግዲህ አኒማልስን ብቻ አይደለም ፕላንቶችንም ይጨምራል እነሱን ፕሮቴክት ማድረግ ነው ፕላንቶችንና አኒማልሶችን ብቻ ሳይሆን ሃቢታታቸውንም ፕሮቴክት ማድረግ ኦኬ እሱንም መጠበቅ ያስፈልጋል ዋይልድ ላይፍ ሪሶርስ includes all animals and birds which grow naturally without any human interference wild animals live in the wild without any friendly association with human being እንግዲህ የዱር እንስሳ ስንል ከሰዎች ልጆች ጋር ምንም አይነት ቁርኝት የላቸውም ወይም ምንም አይነት ሪሌሽን ወይም ዝምድና ወይም ተግባቦት የላቸውም ስለዚህ እነሱን ማሳደድ የነሱን መኖሪያ ማጥፋት አስፈላጊ አይደለም ስለዚህ ከእንደዚህ አይነት ነገር መቆጠብ ምን ይባላል ዋይልድ ላይፍ ኮንዘርቬሽን ይባላል ዋይልድ ላይፍ is important to balance ecosystem provide food tourism source of medicine recreational purpose and for the development of the economy ስለዚህ ዋይልድ ላይፍ ጠቀሜታው ምንድነው ኢኮሲስተሙን ባላንስ ለማድረግ ይጠቅማል ምግብ ለማግኘት ይጠቅማል ለቱሪዝም ወይም ለጉብኝት ፐርፐዝ ወይም ለቱሪዝም ምንጭነት ያገለግላል እንዲሁም ለመድኃኒት ምንጭነት ለመዝናኛነት እንዲሁም ኢኮኖሚያችንን ዴቨሎፕ ለማድረግ ይጠቅማል ማለት ነው
እዚህ ጋር the major factors that affect wildlife ኦኬ ዋይልድ ላይፍን አፌክት ሊያደርግ የሚችሉ ሜጀር ፋክተሮች አሉ። እነዚህም ዲፎረስቴሽን ወይም ዘ ሪሙቫል ኦፍ ፎሬስት ያ ማለት የሪፎረስቴሽን ተቃራኒ ማለት ነው። ኢሌጋል ሃንቲንግ ህገወጥ አደን ያ ማለት ሲኪንግ ፎር ሚት ስኪን ፈር ሆርን አይቮሪ ያ ማለት ለምሳሌ ለስጋ ብለን ሊሆን ይችላል የምናድናቸው ቆዳቸውን ፈልገን ሊሆን ይችላል ፀጉራቸውን ፈልገን ሊሆን ይችላል ቀንዳቸውን ፈልገን ሊሆን ይችላል ኦር ጥርሳቸውን ይዞን ጥርስ ማለት ነው አይቮሪ እሱን ፈልገን ሊሆን ይችላል። ስለዚህ ኢሌጋል ሃንቲንግ ሜጀር ፋክተር ነው ማለት ነው ዋይልድ ላይፍን አፌክት ለማድረግ። ሌላኛው ኦቨር ግሬዚንግ ወይም ከልክ በላይ ማስጋጥ እሱም ሌላኛ ፋክተር ነው። በርኒንግ ኦፍ ፎሬስት ያው ከዲፎሬስቴሽን አይተናነስም። ዲፎሬስቴሽን በመቁረጥ ሊሆን ይችላል። በርኒንግ ስናደርግ ደግሞ በእሳት ወይም ሰደድ እሳት ወይም ዋይልድ ፋየር ይባላል። እሱን በመጠቀም ማጥፋት ሜጀር ፋክተር ነው ማለት ነው ዋይልድ ላይፍን አፌክት ለማድረግ። እንዲሁም የመጨረሻው ድራውት ኤንድ ፋሚን ድርቅና ረሃብ ሌላኛው ፋክተር ነው ማለት ነው። ሜጀር ኦፍ ዋይልድ ላይፍ ኮንዘርቬሽን ዋይልድ ላይፍን ኮንዘርቭ ለማድረግ የምንጠቀማቸው እርምጃዎች ወይም የምንወስዳቸው እርምጃዎች ምንድን ናቸው? አንደኛ educate the people about the wildlife and ecological conservation and tree planting እንግዲህ ማህበረሰቡን ስለ ዋይልድ ላይፍ ማስተማር፣ ስለ ኢኮሎጂካል ኮንዘርቬሽን ማስተማር፣ ስለ ትሪ ፕላንቲንግ ወይም ዛፎች እንዴት መትከል እንዳለብን ማስተማር ነው። ባጭሩ educate ማድረግ ነው ማህበረሰቡን። ሁለተኛው law should be made to punish a person who are killing wild animal የዱር እንስሳቶችን የሚገሉ ሰዎችን በህግ እንዲጠየቁ የሚያስችል ህግ ማርቀቅ። ሶስተኛ establishing national parks, game reserves and sanctuaries ያ ማለት ናሽናል ፓርክ ወይም ብሔራዊ ፓርኮችን ማቋቋም። እንዲሁም አራተኛ conservation of endangered species of wild animals ያ ማለት በመጥፋት ላይ ያሉ የዱር እንስሳቶች እንዳይጠፉ ኮንዘርቭ የማድረግ ስራ መስራት አለብን ማለት። ስለዚህ እነዚህ አራቱ ሜጀር ኦፍ ዋይልድ ላይፍ ኮንዘርቬሽን እንላቸዋለን ማለት ነው። ስለዚህ ጋይስ የዛሬው ክላስ ይህን ይመስል ነበረ። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። አይ ሆፕ ክሊር እንደሆነላችሁ ወይም እንደገባችሁ ተስፋ አደርጋለሁ። በሚቀጥለው ደግሞ consequence of unwise utilization of natural resources ከሚለው ጀምሮ እስከ መጨረሻው ድረስ ያለውን የምንማማር ይሆናል ማለት ነው። እስካሁን ድረስ አብራችሁ ስለነበራችሁ በድጋሚ በጣም አመሰግናለሁ። በሚቀጥለው ቶፒክ እስከምንገናኝ በሚቀጥለው ክላስ እስከምንገናኝ ድረስ ሰላም ብያለሁ። ደህና ሁኑ። ባይ ባይ።